አዲስ ዓመት ሲመጣ ሁሌም ትዝ የሚለኝና ለብዙዎች አስተማሪ የሚሆን አንድ የበዓል ገጠመኝ ላካፍላችሁ። ሰላም ውድ ቤተሰቦቻችን፣ እንኳን ለአዲሱ ዓመት ለ2017 ዓ.ም በሰላምና በጤነት አደረሳችሁ። አዲሱ ዓመት ሀገራችን ከግጭት አዙሪት ወጥታ ሰላም እናገኝበት፣ በሰላም ወጥተን በሰላም እንገባበት፣ ሰርተን እናተርፍበት፣ ወልደን እንስምበት፣ ዘርተን እናጽድበት የሰላም የጸጋና የበረከት ዓመት ያድርግልን። በነገራችን ላይ በባለፈው ዓመት በ2016 110,000 ቤተሰቦችን አትርፈናል፣ ሰብስክራይበር አግኝተናል ማለት ነው። 110,000 ደርሰናል። እንኳን ደስ አላችሁ። እርሶስ ከዚህ ብሩክ ኪድስ ዩቲዩብ ቻናላችን ምን ተማሩ? ምን ተጠቀሙ? ምን አተረፉ? እንዲስተካከል ለሚፈልጉት ነገር ምንድን ነው? ኮሜንት ያርጉልን። ወደ ገጠመኝ ስወስዳችሁ ቀኑ የእንቁጣጣሽ ቀን የአዲስ ዓመት መባቻ ነበረ። በወቅቱ ደግሞ እኔ ተረኛ ሐኪም ነበርኩኝ። መቼም የበዓል ቀን ከቤተሰብ ተነጥሎ ማክበር እንዴት እንደሚከፋ ልነግራችሁ አልችልም። ሆኖም ግን ያው ስራችን የ24 ሰዓት ግዴታ ከሰውየት ጋር ከጤንነት ጋር የሚሰራ ስለሆነ ይህን ግዴታን ለመውጣት ወደ ሆስፒታል አቀናው። ጠዋት 2 ሰዓት ስደርስ አዳሪ የነበረ አንድ ጓደኛዬ ዶክተር አገኘሁት። ፊቱ በሐዘን ተውጧል። 24 ሰዓት ያለ ረፍት ስለሰራ በጣም ደክሞታል። ዶክ ዲዩቲ እንዴት ነበር አልኩት። በነገራችን ላይ ዲዩቲ ማለት የተረኝነት ስራ ማለት ነው። እርሱም ጥሩ ነበር፣ ግን ሆኖም ሌሊት ላይ ትንሽ ከባድ ነገር ተፈጠረ። ይህ ምንድን ነው? አንድ እናትና ልጅ ሆስፒታል ደረሱ። ሁለቱንም ግን ማትረፍ አልቻልም ነበራል። ምን ነው? ምን ተፈጥሮ ነው? ቀጠሮ ነው ወይስ ምን ተፈጥሮ ነው አልኩት። አይ በተዘጋ ቤት ውስጥ በከሰል ዶሮ ሲያበስሉ አድረው በጭስ ታፍነው እንዳረፉ ነገረኝ። በጣም አዘንኩ። እናትም ልጅም በአንድ ቀን በአዲስ ዓመት ዋዜማ ሲያሸልቡ መስማት በጣም ልብ ይሰብራል። ለቤተሰቡ በጣም ሰቆቃ ነው። በጣም ከባድ ሀዘን ነበረ። የበዓል ሰሞን ብዙ አይነት አደጋዎችና ህመሞች ወደኛ ይመጣሉ። በሆስፒታል ደረጃ እንኳን ብንመለከት የቃጠሎ አደጋ፣ በጭስ የመታፈን ወይም ካርቦን ሞኖክሳይድ ፖይዝኒንግ፣ የመታነቅ አደጋዎች፣ በምግብ በስጋ እንደዚህ መሳሰሉት፣ የአንጀት መታወክ፣ የአንጀት ኢንፌክሽን፣ የጨጓራ መቆጣት እንደዚህ መሳሰሉት። ይህ ከበዓል ጋር ተያይዞ የሚከሰቱ ሲሆን ከእነዚህ ውስጥ ነጥዬ ዛሬ ስለ ካርቦን ሞኖክሳይድ ፖይዝኒንግ ወይም ስለ ጭስ መታፈን ችግር እነግራችኋለሁ። ካርቦን ሞኖክሳይድ ፖይዝኒንግ ወይም በጭስ የመታፈን ችግር በክረምት ወቅት ቤት ለማሞቅ ወይም ደግሞ በዓላት ወይም ድግሶች ላይ ቶሎ የማይበስሉ ምግቦች ለማብሰል ከሰል ረጅም ሰዓት የምንጠቀም ሰዎች ላይ በተከታታይ ሊከሰት ይችላል። በተለይ ደግሞ ዶሮ ወጥ፣ ዶሮ ቶሎ አይበስልም፣ አንዳንዴ ረጅም ሰዓት ሊፈጅብን ይችላል። ስለዚህ እዛው ክፍል ውስጥ እያበስልን እዛው ከተኛን በጭስ የመታፈን አደጋ ከፍ ያደርጋል። በተለይ ደግሞ እንጨት ወይም ከሰል የምንጠቀም ከሆነ ካርቦን ሞኖክሳይድ ፖይዝኒንግ የመፈጠር እድሉ በጣም ከፍተኛ ነው። ለመሆኑ ካርቦን ሞኖክሳይድ ምንድን ነው? ካርቦን ሞኖክሳይድ ማለት ከእንጨት ወይም ከሰል እናቃጥል ከሆነ ወይም ከመኪና ጭስ ውስጥ የሚወጣ ኬሚካል ሲሆን ፈረንጆቹ ዘ ኢንቪዚብል ኪለር ይሉታል፣ የማይታይ ገዳይ ማለት ነው። ታዲያ ይህ ካርቦን ሞኖክሳይድ ኢፌክቱ ምንድን ነው? ካርቦን ሞኖክሳይድ ሄሞግሎቢን የሚባል ሰውነታችን ውስጥ ሄሞግሎቢን የሚባል ኦክሲጅን የሚያመላልስ ኬሚካል አለ፣ ቀይ ደም ሴሎች ውስጥ የሚገኝ ማለት ነው። ይህ ሄሞግሎቢን የሚባል ኬሚካል ዋና ስራው ኦክሲጅን ባይንድ እያደረገ ወይም ኦክሲጅን ማቀበል ሲሆን፣ ካርቦን ሞኖክሳይድ ግን ከመጣ የኦክሲጅን ቦታ ያስወግድና ኦክሲጅን ያስወግድና ሙሉ ለሙሉ በከፍተኛ አፊኒቲ ወይም በከፍተኛ መጸግበር ከሄሞግሎቢን ጋር ይጣበቃል። በዛን ወቅት ሰውነታችን በቂ ኦክሲጅን አያገኝም። ጭንቅላታችን፣ አእምሯችን፣ አንጎላችን በሙሉ ስራው እያደከመ ሊሄድ ይችላል ማለት ነው። ታዲያ ምልክቶቹ ምንድን ናቸው? አንደኛ ራስ ምታት፣ ምክንያቱም ጭንቅላት ነው መጀመሪያ ኢፌክት የሚሆነው። ማዞር፣ ማቅለሽለሽ፣ ድካም ስሜት መሰማት፣ ብዥታ፣ ቶሎ መተንፈስ፣ መድከም እንደዚህ መሳሰሉ ነገሮች ያመጣና ጠንከር ሲል ወይም በከፍተኛ መጠን የሳብ ነው ከሆነ ደግሞ ራስ መሳት ኢቭን እስከ ሞት ድረስ ሊያበቃ ይችላል ማለት ነው። ስለዚህ ይህን ነገር እንዴት እንከላከለው? ድንገት ቢከሰትስ የመጀመሪያው ሕክምና እርዳታችን ምንድን ነው? እናቶች ወይም የቤት ሰራተኞች ዶሮ ይሁን ሌሎች የበዓል ምግቦችን ስናዘጋጅ ሁልጊዜ በተዘጋ ቤት ወይም መታፈን ቤት ሳይሆን ውጭ ላይ ብናበስል ይመከራል። በተለይ ደግሞ ታዳጊ ህጻናት፣ ጨቅላ ህጻናት ቤት ውስጥ ካሉ በጣም ጥንቃቄ ማድረግ አለብን። በሁለት ምክንያቶች፣ አንደኛ ህጻናት በቀላሉ በጭስ ታፍነው ራሳቸውን ሊስቱ ይችላሉ። ሁለተኛ በተደጋጋሚ ጭስ ቤት ውስጥ የሚበዛ ከሆነ የአየር ቧንቧችን ስራ ስለሚታወቅ ጨቅላ ህጻናት ለኒሞኒያ እና ለአለርጂ ተጋላጭ ሊሆኑ ይችላሉ። ይህ ነገር ከተከሰተ የመጀመሪያው እርዳታ ምንድን ነው? የመጀመሪያው እርዳታ ሰውን ቶሎ ከቤት ውስጥ አውጥቶ ንጹህ አየር እንዲያስገባ እንዲያስወጣ በደንብ ቢያንስ ከ10 እስከ 20 ሰከንድ በደንብ መተንፈስ ይኖርበታል። የዛኔ ካርቦን ሞኖክሳይድ ይወገድና ኦክሲጅን ቦታውን ይይዛል። ኦክሲጅን ቦታውን ሲይዝ ጭንቅላታችን በትክክል መስራት ይጀምራል። የዛኔ ምልክቶቹም እየቀነሱ ይሄዳሉ። ሁለተኛ በቂ የሆነ ረፍትና ፈሳሽ እንዲወስድ ማድረግ። ሶስተኛ እየባሰ ከሄደ ምልክቶቹ እየጠነከሩ ከሄዱ ግን ግዴታ ሆስፒታል ሄዶ ኦክሲጅን መደረግ አለበት። ያ ኦክሲጅን ቀጥታ ወደ ሄሞግሎቢን በመሄድ ሄሞግሎቢኑን ከካርቦን ሞኖክሳይድ በመነጠል በትክክል ሄሞግሎቢኑ ኦክሲጅን እንዲይዝና ጭንቅላታችን ስራውን እንዲሰራ
ይረዳዋል ማለት ነው። ስለዚህ የመጀመሪያ ረዳቶቹ እነዚህ ናቸው። ችግሮች ካለ ግን ወይም ሊላም ተጠናጠሩት ነገር ካለ ግን በአፋጣኝ ሆስፒታል ሄዳችሁ ማሳከም ይኖርባችኋል ማለት ነው። እንግዲህ ለበዓል ያለኝ ገጠመኝና መልእክት ይሄ ነው። ምናልባት መረጃውን ከወደዳችሁት ላይክ አድርጉ፣ ጥያቄዎቻችሁን ኮሜንት ላይ አስፍሩልን። ምናልባት ለዚህ ዩቲዩብ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ አድርጋችሁ የደወል ምልክት መጫን አትርሱ። በዓልን በጥንቃቄ እናክብር። መልካም ጊዜ።